አመሰግናለሁ ምንችል። ቀደም ብለህ አንተም እንዳነሳው እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ በዛሬው ዕለት በዚህ በአዲስ አበባ ከተለያዩ የሀገሪቱ ክፍሎች የተውጣጡ ወጣቶችን በአንድ አሰባስቦ የውይይት መርሃ ግብር እያካሄደ ነው የሚገኘው። ይህ ውይይትም እንግዲህ የወጣቶች ሚናና ተሳትፎ በሀገራዊ ምክክሩ በሚል መሪ ሀሳብ ነው እንግዲህ የንቅናቄ መድረክ በዚህ በአዲስ አበባ እየተከናወነ የሚገኘው። በመድረኩ ላይ ቀደም ብዬ እንዳነሳሁትም የተለያዩ ከሀገሪቱ ክፍሎችን ወክለው የመጡ ወጣቶች እየተሳተፉበት ይገኛሉ። በዚህ የምክክር ወይም የውይይት መድረክ ላይ ደግሞ የተለያዩ መነሻ ሀሳብ ሊሆኑ የሚችሉ የውይይት መነሻ ሀሳቦችም ጭምር ቀርበዋል ማለት ነው። ከቀረቡት የውይይት መነሻ ሀሳቦች መካከል አንዱ በትውልዶች መካከል የሚኖር ምክክር ለሀገራዊ ምክክሩ እንዲሁም ደግሞ ወጣቶች ደግሞ በዚህ ላይ የሚኖራቸው ተሳትፎ እንደምን ያለ መሆን አለበት በሚልም ጭምር በኮሚሽነር ዶክተር አምባይ ኦጋቶ ጭምር የውይይት መነሻ ሀሳብ ቀርቦ ነበር። ከዛ ባለፈ ደግሞ የሀገራዊ ምክክር ኮሚሽነር የሆኑት ዶክተር ዮናስ አዳዬም ጭምር እንደዚሁ ወጣቶች ምን አይነት ተሳትፎ ሊኖራቸው ይገባል በሚል ጭምር የውይይት መነሻ ሀሳብ አቅርበው ነበር። በዋነኛነት እንግዲህ በውይይት መነሻ ሀሳቦች ጽሁፎቹ ላይ ሲነሳ ከነበረው ሀሳቦች መካከል እንግዲህ የኢትዮጵያን የፖለቲካ አውድ ሲወስን የቆየው ልሂቃኑ ነው፣ የፖለቲካ ስልጣኑን የያዘው አካልና በከተማ አካባቢ ያለው የተወሰነው የህብረተሰብ ክፍል ነው ይህንን የሀገራዊ ሁኔታ እየወሰነ የቆየው። አሁን ግን በዚህ ሀገራዊ ምክክር ኮሚሽን አማካኝነት ሁሉንም አካታች የሆነ ከዳር እስከ ዳር ኢትዮጵያውያን በሙሉ ሀሳባቸውን ያላቸውን በሀገራቸው ላይ የሚሰማቸውን ነገር ሀገራቸው ወደፊት እንድትሄድ ሊያደርጋት በሚችሉ ጉዳዮች ላይ የራሳቸውን ሀሳብ እንዲያዋጡ ጭምር የሚደረግበት አውድ የተፈጠረ ስለመሆኑም ጭምር የተነሳበት ነበር። በዚህ ውስጥ ደግሞ ወጣቶች ትልቁን ድርሻ እንዲይዙም ይፈለጋል። እንዲሁም እንደ መነሻ ሲነሳ ከነበረው ነገር መካከል በየትኛውም ሀገር ዓለም ሀገር ውስጥ ማለት ነው የታሪክ እጥፋቶች ውስጥ በዋነኛነት የሚጠቀሰው ወጣቱ ነው። የታሪክ እጥፋቶች ሲመጡ በእኛም ሀገር ሁኔታዎች ወደኋላ ወደ 60 40 ዓመት ወደኋላ መለስ ብለን የተመለከተን እንደሆነ በኢትዮጵያ የፖለቲካ አውድ ውስጥም ትልቅ አዎንታዊ አስተዋጽኦ ሲያደርግ የቆየው ወጣቱ ኃይል እንደሆነ ይታወቃል። ይህ ወጣቱ ኃይል አሁንም እንግዲህ በምክክር በመደማመጥ እንዲሁም ደግሞ በጋራ ፍላጎትን ወደ ጠረጴዛ በማምጣት ወደ ግጭት ሊወስዱ የሚችሉ የተለያዩ አጀንዳዎችን ከግጭት መለስ ባለ በጠረጴዛ ዙሪያ በሚደረግ ውይይት ለመቋጨት እንዲቻል አሁንም የበኩሉን አስተዋጽኦ እንዲያደርግ ጭምር የተጠየቀበት መድረክ ነበር። ባለፉት ዓመታቶች የነበሩንን መቋሰሎችን በአንድ ልንዘጋው ይገባል በሚል የተለያዩ ሀገራት ተሞክሮዎችም ጭምር የቀረበበት ከጀርመን እስከ አሜሪካ ጭምር የተለያዩ ለሰብአዊ መብት የተደረጉ ከታሪካቸው ጋር በነበሩ ለማስታረቅ በሚደረጉ ጥረቶች ሁሉ ውስጥ ወጣቶች ትልቅ ሚና እንደነበራቸው የ1960ዎቹን እንደ አውሮፓውያን የዘመን አቆጣጠር የነበረውን የጀርመኑን ከናዚ ጋር ተያይዞ የነበራቸውን ታሪክ ከታሪካቸው ጋር ለማስታረቅ የሄዱበትን መንገድ ላይ ወጣቶች የነበራቸው አስተዋጽኦ ጭምር የተነሳበት ነበር ማለት ነው በመድረኩ። አሁንም እንግዲህ በዚህ ሰዓት ውይይት እየተከናወነ ነው የሚገኘው። የተለያዩ ወጣቶች በዚህ ሁናቴ ውስጥ የሚኖራቸውን ነገር እንዲሁም በሀገራዊ ምክክር ውስጥም ያላቸውን ተስፋና ስጋቶችን ጭምር ይገልጻሉ፣ ቴብል ያደርጋሉ ተብሎ ነው የሚጠበቀው። ኋላ ላይ ደግሞ ሌሎች ሀሳቦችንም አካተን ወደ እናንተ የምንመለስ ነው የሚሆነው። በእኔ በኩል አሁን ላይ ያሉት መረጃዎች ይህን ይመስላሉ ምንችል።